سلام تماریو چندین نچو دکتر میرت رینکا گلوب دوک اکادمی کنیگار استرینیا کفل بایولوژی نبرن ملکت هلن که مجمعه چون بفید کن و تلگرام چانل اچن آت گلوب دوک اکادمی بلا چو گفتا چو تک الگ الون بیت سپونو ابرن نمار این ویدیو دکمو به موبایل اپلیکیشن اچن یا یا چو که هونه تلگرام لی کومنت اچن افلین به یوتیوب یا یا چو کوری دمو کسر کومنت سیکشن اچن لی حساوا چون نگرون ابرن نمار الین Zari minsara textbook açılarlığın activity 1.2 sıla mikroorganizmini. Sizi textbookla emin dömit eyge. Andenya, enneyin terminolojiyo çi define argu ilal, kaza bu hala degmo, tipikal melkaço min dömi mesil salu ilal. Sıla zi ahon ehinin video tünnish post tadar guna, duro kamit tasta usut, enneyin min define tadar gu açı hala çu, kaza sıla açı on degmo, yemit tasta usutun saluna, kaza demu avren gattılarlı. Eşi. Ahun kemenin cemir. Ka bakteriya. Bakteriya min maletina bakteriya uç mindir naço. Small unicellular organizm naço. Unicellular malet mi maletina and cell bıçaylı maletina. Mulu organizmi bak ya çi andit cell bıçanıç. Na mindir naço prokaryot. Prokaryot kazi befit lila videolay min bilen ne bir define ederregno. Genetik materyal açıyor. Leyla gizli selüst, nükleosüst adıyla mahalle mi kemede? DNA'm, RNA'm alıtın o. İnden yılaygın, genetik materyal is not membrane bound. Ben membrane yetişefene aydınla malıtın o genetik materyal. Lek kızın ya sürelay temel katıt. Zigahun leyla gizli leyla selay, nükleos adına bir mahalle mi hono? Zin yalaygın, nükleoid. Nükleos adıyla mı ki nükleosin emmi mesel malıtın o. Nükleoid genetik materyal mahallelerle membrane bound adıyla. Silezi midin açı prokaryot uçun açı malıtın o. Kızı leylo structure uçallı açı, cell wall allı, cell membrane allı. Lemen kız arkası yeterli ayın structure uçum linoru tiçral malıtın o. Kızı anneyi bakteriya uç, yeterli ayı shape allı açı. Hullu mandan yeterli ayın mesel uç. Andan doçu rod shape. Hem de mu indezi, indi encet, lık indezi malıtın o. Road shape yihonu allu. Anna nuchu degmu inda circular wem demo kib kib yihonu allu. Lelochu demo spiral yihonu. Spiral indizi timzizi zibilo tiqlil indalu maltno. Lik andand notebookoch lay kala yallo tiqlil milu alla. Esunu mi meslu maltno. Selezi enenyin lemeyaz indi mechachu ehenyaw road shape basiles ibalal. Kibochu coccus ibalalu. Basiles pluralu basilay mantno. Coccus pluralu coccus mantno buzu siyonu. Ninya demo spirales ibalalu. Selezi ahon simacho dinget kemelkacho gar lemamesasel kefelegachu basiles malet rod shape alalnim nezi rejajim yihonu. Selezi simu lay basiles buzu rejajim neger yallebet rod shape no. Basiles rod shape no. Coccus degmo neytan shi rasacho kib kib aymeslu. Kaza simu lay rasu ninyaw sit melekataacho kazi ga imesasselu tan shi kib kib kiboch selezi minim rejim letter yello coccus malet kibochu malet no basiles degmo buzu rejim letteroch yallut rod shape bacteria basiles ibalal round tan shi spherical bacteria demo min ibalalu coccus ibalalu ze qero demo spherales degmo spiral lik notebook lay indallo spiral malet no Sizi bakteriya neyi naço? The next one degmo arkei naço. Arkei na bakteriya tınış imes asır alalım. Kedim bakteriya inti no bilen alalım. Cell wall alalım. Gen cell wallu kamidin et sarra. Peptido glycan. Peptido glycan malet. Peptido malet peptide ve protein. Glycan malet degmo ka sugar molekül. Glukosum imeslu sugar molekül. Sizi bakteriya cell wall alalım. Yet sarra ka peptido glycan no. Arkei lay sinmet adegmo arkeim ka bakteriya ga imesasalalu enenyim simple unicellular wem andit cell yihonu organism nacho prokaryotoch nacho prokaryot mindinno genetic materialu be membrane be nuclear membrane bound yaltederege lik indezi malatino mahal lay bicha alle dna minamino inde nucleoid neger yihonal na cell wallache enenyim cell wall allacho lik inde bakteriya gin enenyim cell wall kemdre yitsara ka polysaccharide Zimbulo sugar molekül bıçana, protein yello. Önce more or less temesasayın açı, arkeinle bakteriya. Kaza arkei mi maletino? Arkei malet ancient, yediro. Lek arkeoloji indemin de maletino. Arkei malet ancient maletin açı no.
በድሮ ጊዜ በቃ ኤክስትሪም ኤንቫይሮንመንት በነበረበት ጊዜ ሰርቫይቭ ማድረግ ይቻሉ ኤክስትሪሞፊልስ። ኤክስትሪሞፊልስ ማለት ኤክስትሪም ነገርን የሚወዱ፣ ፊል ማለት መውደድ ማለት ነው። ስለዚህ ልክ አሁን እዚህ ጋር እንደምትመለክቱ ይህ ቦታ ታውቁታላችሁ፣ አፋር አካባቢ ዳሎል አካባቢ ያለ ማለት ነው። በጣም የሚሞቅ በጣም የሚያቃጥል ኢንቫይሮንመንት ሆኖ ሌሎች ኦርጋኒዝሞች መኖር የማይችሉበትን ኢንቫይሮንመንት እነኚህ ግን ተቋቁመው መኖር ይችላሉ ማለት ነው። ስለዚህ አርኬ ሲምፕል ዩኒሴሉላር ፕሮካሪዮት የሆኑ ኦርጋኒዝሞች ናቸው። ኔክስት ደግሞ ፈንጋይ እናያለን። ፈንጋይ ዩካሪዮት ናቸው። ዩካሪዮት ማለት ትሩ የሆነ ነው፣ ትሩ ጄኔቲክ ሜምብሬን ያላቸው። ዩ ማለት ትሩ ማለት ነው። ዩካሪዮቲክ ስንል ዲስቲንክት የሆነ ኒውክለስ አላቸው። ኒውክለሱ ደግሞ ዲኤንኤው በኒውክሊየር ሜምብሬን የተሸፈነ ነው። ስለዚህ ዩካሪዮት ናቸው። ልክ እንደዚህ የምትመለከቱት ፎርሞች አላቸው። ፈንጋይ ዩኒሴሉላርም መልቲሴሉላርም መሆን ይችላሉ። እና ፈንገስ ስንል ፈንጋይ በአጠቃላይ ሁለት እንትን መልክ አላቸው። አንደኞቹ ሃይፌ ፎርም ነው፣ ሌላኛው ደግሞ ይስት ፎርም ነው። ሃይፌ ፎርም ማለት ልክ እዚህ ጋር አሁን ዳቦ ሲሻግት የሚበቅለው ነገር አለ አይደለ? እሱኛውን የሚመስለው ሃይፌ ፎርም ነው፣ ዳቦ ሲሻግትብን ከላይ የሚበቅለው። ከዛ ደግሞ ይስት ፎርም። ይስት ፎርም ደግሞ ልክ አሁን ዳቦ ልንደፋ ስንል ከሱቅ ምንገዛት ያቺ ላስቲኳ እርሾ አለች አይደለ? እሱ ማለት ነው። ልክ እንደዚህ ይስት ፎርም። ስለዚህ ፈንጋይ ሁለት አይነት ፎርም አለው። ሃይፌ ፎርም አለ፣ ይስት ፎርም አለ። ሃይፌ ፎርሙ ልክ እንደዚህ ሆኖ ሴፕቴትድ ወይም ነን ሴፕቴትድ ይሆናል። ሴፕቴ ማለት እንደዚህ የተከፋፈለ ማለት ነው። ከዛ ሃይፌዎቹ ብዙ ሲሆኑ ምን ይባላሉ? ማይሲሊየም ይባላሉ። ሃይፌ ብዙ ሲሆን ማይሲሊየም ይባላል። ብዙ ሲሆን ማለት ነው። ልክ እዚህ ዳቦ ላይ ሲበቅል አያችሁት? ዙም አድርገን ብንመለከተው እንደዚህ የሚመስለው ማለት ነው። የተለያዩ ሃይፌ ፎርሞች አሉ፣ አንድ ላይ ሲበዙ ማይሲሊየም ተብሎ ይጠራሉ። ከዛ ይስት ፎርሙ ደግሞ ይስት ፎርሞች እነኚህ ለየብቻ ሆነው ክብ ክብ የሆኑ ናቸው። ማይክሮስኮፒካሊ ስንመለከተው ይሄንን ይመስላል ይስት ፎርሙ። ከዛ ይስት ፎርሙ ደግሞ አብሮ ይሄኛው ሃይፌ ሲሰበሰብ ማይሲሊየም አለን፣ ይስት ሲሰበሰብ ደግሞ ሲዶ ማይሲሊየም ብለን ኔም ልናደርግ እንችላለን። አክቹዋሊ አልተገናኙም፣ ግን ሲሰባሰቡ ሱዶ ማለት ምን ማለት ነው? ፌክ ወይም ትክክለኛ ያልሆነ ነው። ስለዚህ ሱዶ ማይሲሊየም ማለት ልክ ማይሲሊየምን የሚመስል ግን ያልሆነ ማለት ነው። ስለዚህ ይስት ምናምን አለን ሃይፌ ፎርም አለው፣ ፈንጋይ ምናምን አለን ሃይፌ ፎርም አለው፣ ይስት ፎርም አለው። ሃይፌ ብዙ ሲሆን ምን ይባላል? ማይሲሊየም ይባላል ማለት ነው። ስለዚህ ፈንጋይ ዩኒሴሉላር ሲሆን አንድ ሴል ሲሆን ይስት ይባላል። ማልቲሴሉላር ደግሞ ፈንጋዮች ማሽሩም ይባላሉ። እንደዚህ አይነት ፕላንት ልክ ዛፍ ስር ምናምን ክረምት ሲሆን የሚበቅሉ ኖቲስ አድርጋችሁ ወይም አይታችሁ ታውቃላችሁ? በአማርኛ የጅብ ጥላ የምንመስሉ ልክ ዣንጥላ የሚመስሉ ትናንሽ ነገሮች ማለት ነው። እነኚህ ማሽሩም ይባላሉ እና ማልቲሴሉላር ይስት ፎርም ናቸው። ከዛ ውስጣቸውን አሁን ይህንን እንደዚህ ስላይስ አድርገን ስንመለከት ምን ይመስላል መሰላችሁ? ልክ እንደዚህ ሃይፌዎች። ሃይፌ ማለት እነዚህ ረጃጅሞቹ ስትራክቸሮች ብለን አልነበር? ሃይፌዎች አንድ ላይ ሲሰበሰቡ ምን ይባላሉ? ማይሲሊየም ይባላሉ። ስለዚህ ማሽሩምም ማልቲሴሉላር ፈንጋይ ሆኖ ምንድን ነው ያለው? ሃይፌዎች አብዙ ተሰብስበው ማይሲሊየም ይሰጡናል ማለት ነው። ስለዚህ ፈንጋይ ዩኒሴሉላርም ማልቲሴሉላርም ይሆናል። ጄኔቲክ ማቴሪያሉ በ ሜምብሬን ባውንድ ስለሆነ ዩካሪዮቲክ ወይም ትሩ የሆነ ሴል ነው ማለት ነው። ሌላኛው አልጌ ነው። አልጌ ፕላንት አይደለም። ፕላንት ይመስላል እንጂ ፕላንት አይደለም። ኢትስ ዲፍረንት። በምንድን ነው የምንለየው? ውስጡ ልክ እንደ ፕላንት ክሎሮፊል አለው። ክሎሮፊል ማለት ፕላንቶች የፀሐይ ኤነርጂን ወስደው ከዛ በኋላ ፎቶሲንተሲስ የሚባል ፕሮሰስ አካሂደው ኦክሲጅንን ወስደው ከዛ በኋላ ካርቦን ዳይኦክሳይድን ያወጣሉ። ኤነርጂ ፎርም ያለባቸውን እንደ ምግብ የሚሆን ነገር የሚሰሩ ማለት ነው። እዚህ አልጌ በተለይ ባህር ውስጥ ምናምን በጣም በብዛት ይገኛሉ፣ ግን ፕላንት አይደሉም። እና ለምንድነው ፕላንት ያልሆኑት? ልክ እንደ ፕላንት ሊፍ፣ ሩት፣ ስቴም ምናምን የፕላንት ስትራክቸር ስለሌላቸው አክቹዋሊ ፕላንት አይደሉም። ግን ፎቶሲንተቲክ የሆኑ እነኚህ ዩካሪዮቲክ ማለትም ውስጣቸው ኒውክሊየር ጄኔቲክ ማቴሪያሉ በሜምብሬን ባውንድ የተደረገ ማለት ነው።
እንደዛ ሆኖ የሚገኙት ምንድን ነው? ባህር ውስጥ ምናምን በጣም በብዛት ይገኛሉ። ፎቶሲንተሳይዝ የሚያደርጉ ግን ፕላንት ያልሆኑ ማይክሮ ኦርጋኒዝሞች ናቸው። አሁንም ማይክሮ ኦርጋኒዝም ቻፕተር ላይ ስለሆንን ማለት ነው። ሌላኛው ደግሞ ማይክሮስኮፒክ ፕሮቶዞዋ። ፕሮቶዞዋ ምንድን ናቸው? ፕሮቶዞዋም እነኚህም ዩካሪዮቲክ ናቸው። ኒውክሊየር ስትራክቸራቸው በሜምብሬን ባውንድ የሆነ ዩኒሴሉላር ናቸው እና ሞታይል ናቸው። ሞታይል ምን ማለት ነው? ሙቭ ማድረግ የሚችል ራሳቸው መንቀሳቀስ ይችላሉ። በምንድን ነው የሚንቀሳቀሱት ስንል የተለያየ ስትራክቸር አላቸው። ፍላጄላ፣ ሲሊያ፣ ሲዶፖዲያ የሚባል እነኚህ ስንመለከት ፍላጄላ ማለት እንደዚህ እንደ ጭራ ወይም ደግሞ እንደ ጅራፍ ነገር ሆነ እሱን እንደዚህ ያደረጉ መንቀሳቀስ ይችላሉ ማለት ነው። በፍላጄላ ፍላጄላ እንደ ረዥም ስትራክቸር ሆኖ በሱ ውሃውንም ያሉበትንም ኤሪያ እየመቱ በሱ መንቀሳቀስ ይችላሉ። ወይም ደግሞ ሲሊያ ሲሊያ ማለት እንደዚህ እንደ ጸጉር ነገር ትናንሽ ነገር ሆኖ በሱ እሷ እየተንቀሳቀሰች እነሱ ሙቭ ያደርጋሉ ማለት ነው። ስለዚህ ሌላ መንቀሳቀሻ ስትራክቸራቸው ምንድን ነው? ሲሊያ ትናንሽዬ ሄር ላይክ ስትራክቸር እነሱ እንደዚህ እንደዚህ እያሉ ይንቀሳቀሳሉ። ሌላኛው ደግሞ ሱዶፖዲያ። ሱዶፖዲያ ሱዶ ማለት ነው ብለናል ባለፈው ቅድም። ሱዶ ማለት ፌክ ወይም ደግሞ ትክክለኛ ያልሆነ። ከዛ ደግሞ ፖድ ማለት እግር ማለት ነው። ስለዚህ ትክክለኛ ያልሆነ እግር ማለት ነው። ይሄ እንዴት መሰላችሁ? ይሄ አሜባ ነው እና ሲንቀሳቀስ እንደዚህ የሚያደርጉት ይሄኛው ልክ እንደ እግር ነገር ሆኖ ከራሳቸው ልክ አሁን በዚህ ጋር እንደዚህ ውጥት ቢል ማለት ነው። ትክክለኛ ያልሆነ ስትራክቸር እንደ እግር ሆኖ ይሄ ይወጣና እሱ እንደዚህ ቀስ እያለ በሱ ነው የሚንቀሳቀሱት። ሱዶፖዲያ ትክክለኛ እግር አይደለም፣ ግን ፌክ የሆነ እግር በሱ ነው የሚንቀሳቀሱት ማለት ነው። ይሄ አሜቦይድ ወይም ደግሞ የአሜባ ሙቭመንት አይነት ነገር ነው እና ምግብን መብላት ከፈለጉ እንደዚህ የሚያደርጉት አሁን ለምሳሌ የሚበሏት ነገር እዚህ ጋር ከሆነች ያለችው እሷን እንደዚህ አድርገው ኢንጋልፍ አድርገው ያዝ እያደርጉ ወደ ውስጣቸው ያስገባሉ ማለት ነው። ሱዶፖዲያ ፎልስ ፊት ማለት ነው። ስለዚህ ፕሮቶዞዋ በሞታይል ናቸው፣ ይንቀሳቀሳሉ። የሚንቀሳቀሱበት ስትራክቸር ደግሞ ፍላጄላ ሊሆን ይችላል እንደዚህ እየመቱ፣ ወይም ደግሞ ትናንሽ ሲሊያዎች ሊሆን ይችላሉ፣ ወይም ደግሞ በሱዶፖዲያ ይሆናል የሚንቀሳቀሱት ማለት ነው በፎልስ ፊት። መጨረሻ የምናየው ቫይረስ ነው። ቫይረስን ለምደ መጨረሻ ያደረግነው ምክንያቱም ሌሎቹ እንዳለ እስካሁን ሴል ናቸው እያለ ነበረ ስናይ ነበረው። እነኚህ ግን ሴል አይደሉም፣ ግን ውስጣቸው ጄኔቲክ ማቴሪያል አላቸው። እንደ ፓራሳይት ሆኖ ሌላ ነገር ሌላ ሴል ኢንፌክት አድርገው ነው የሚኖሩት። ከሴል ውጪ ከሆኑ ህይወት የላቸውም፣ ብቻቸውን ሰርቫይቭ ማድረግ አይችሉም። ስለዚህ እናንተ ሴሉላር ፓራሲቲክ ፓርቲክል ነው የምንላቸው እና ጄኔቲክ ማቴሪያል ዲኤንኤ ወይም አርኤንኤ ያላቸው ግን ራሳቸውን የራሳቸውን ነገር ምንም መስራት አይችሉም። ሌላ ነገር ላይ ቫይረስ በቃ ሌላ ነገር ላይ ተላኮ ነው የሚሰራው ማለት ነው። እና ኢንክሎዝድ ኢን ፕሮቲን ኮት የተለያየ አይነት ስትራክቸር ሊኖራቸው ይችላል። እና ጄኔቲክ ማቴሪያሉ እዚህ ጋር የምትመለከቱት በፕሮቲን ኮት ወይም ደግሞ ካፕሲድ በካፕሲድ ተሸፍኖ ነው ያለው ይሄ ጄኔቲክ ማቴሪያላቸው። በራሳቸው ሪፕሮዲውስ ማድረግ ስለማይችሉ ሌላ ሴል ኢንፌክት እያደረጉ ነው የሚያደርጉት። ይሄ እንዴት ነው የሚያደርጉት? አሁን ይሄኛው ስትራክቸር ይሄን ይመስላል፣ ይሄኛው ደግሞ ይሄን ይመስላል። ይመጡና ሌላ ሴል ጋር እሱ ውስጥ ይገቡና ከዛ አታች የሚያደርጉበት የተለያየ እግር አላቸው፣ ስትራክቸሮች አላቸው። ከዛ ሴሉ ላይ ቁጭ ካሉ በኋላ ጄኔቲክ ማቴሪያላቸውን ወደ ሴል ውስጥ ይከቱታል። ጄኔቲክ ማቴሪያላቸውን ሴል ውስጥ ከከተቱት በኋላ ያንን ሴል ይቆጣጠሩታል ማለት ነው። እዚህ ሴል ውስጥ እነኚህ መጡ ቫይረሶቹ ይሄንን ሴል ይቆጣጠሩትና እዚህ ሴል ውስጥ ሬፕሊኬት አድርገው ሴሏም ትሞታለች፣ ትፈነዳለች፣ ብዙ ቫይረሶች ይሰራጫሉ ማለት ነው። ይሄኛውም ደግሞ ራሱ እዚህ ላይ ፕሮቲኖች አሉት እና ይሄኛው ሴል ከሆነ ቫይረሱ ይመጣና ሴሉ ላይ ያለውን ሪሴፕተር ጋር ተመሳሳይ ናቸው እነኚህ ስትራክቸሮች። ስለዚህ በሱ አታች ያደርጋል። ከዛ ጄኔቲክ ማቴሪያሉን እዚህ ውስጥ ያስገባና ያንን ሴል ይቆጣጠረዋል፣ ወይም በቃ ያንን ሴል ያዝና ይሄን አምርት ይሄን አምርት ይሄንን ስራ ብሎ ያንን ሴል ይቆጣጠራል እንጂ ብቻውን ቫይረስ ናን ሴሉላር ነው፣ ብቻውን ኢነርት ነው፣ ወይም ደግሞ ምንም መንቀሳቀስ የማይችል ፓርቲክል ነው ማለት ነው። ሊቪንግ ቲንግ አይደለም ብቻውን። ስለዚህ
እስካሁን ድረስ እነኚህ ማይክሮኦርጋኒዝሞች እንዳለ ተመልክተናል፣ ዲፋይን አድርገናል፣ መልካቸው ምን እንደሚመስል አይተናል። እዚህ እናንተም አንዴ ይህንን ቪዲዮ ከጨረሳችሁ በኋላ ለማስታወስ ሞክሩና ስትራክቸራቸውንም ሳሉ ዴፊኒሽናቸውንም አጠገባቸው ጻፉ ማለት ነው። በሌላ ቪዲዮ እንገናኛለን። እስከዛ ቴሌግራም ቻናላችን አት ግሎብ ዶክ አካደሚ ብላችሁ መግባት፣ ጆይ ማድረግ፣ ከስር ኮሜንታችሁ መጻፍ እንዳትረሱ። አብረን እንማር።